ምናልባትም አብረውት ከሰሩት ሰዎች ውጪ ብዙዎች አያውቁትም። ካለኔማ ማነው ካታ እውነት ለመናገር ሰውንድላትን ዓለም ላይ ላለው ነገር ጋር እንዲደርስ ያደረገው አስተዋጽኦ ቀላል አይደለምና በዚህ በእውነት ሳላመሰግነው አላልፍም። ስምህን ማርኬቱ በአለም ገበያ ላይ መታገኘው በና አሜሪካርድስ ነው። ከዛ ዋላፈን ኢትዮጵያዊ ባለበት ሁሉ እንዲደርስ ያደረገው ደግሞ ያው ኤልያስ ፍቅሩ ነው። ኤልያስ እንደውም ያልተዘመረለት ሰው ነው። ሙዚቃ ውስጥ ያለው ክብር በጣም ትልቅ ነው። ኤልያስ እስካሁን መኖሩም አዳዲስ ልጆች እንዲፈጠሩ እኛም ደግሞ አዲስ ነገር ሰርተን ወደ ህዝብ እንድናደርስ የኤልያስ አይነት ሰዎች መኖራቸው በጣም ጥሩ ነው። ናሁም እንደተገናኘን የነበረው አክብሮት እንደ ጀማሪ አልነበረም ያየውና በጣም በቃ ያ ነገር እንዲገዛኝ አድርጎኛል። ከሙዚቃ አሳታሚነቱ ባሻገር በሙያውም ላይ ገብቶ ይረዳል። ሙያችንን የሚወድ ሰው ነው እስከማቀው ድረስ። እንድትሰራ ይረዳል፣ እንድትሰራ ይገፋል። ሙዚቃም ያውቃል። እውነት ለመናገር አይቻለሁ። ኢትዮጵያ ውስጥ ያሉ ሙዚቀኞች የጥበብ ባለሙያዎች በሙሉ የሰሩትን ስራ የሚያትሙበት ቦታ ሁሉ በተቸገሩበት ሰዓት ላይ የደረሰላቸው ሰው ነው። የተረሱ የቆዩ አርቲስቶችን እየፈለገ የመርዳት ነገር እየሰማው ነው። ደራሲዎች ይነግሩኛል እና ይሄ ደግሞ ሊያስመሰግነው የሚገባና በቅርብ ጥሩ ስራ እየሰራ ከሄደባቸው ነገሮች አንዱ ነው።